ዋው በጣም የሚገርም ዌብሳይት ነው። እዚህ ጋር እንደምታዩት እንግዲህ አሪፍ ኤርድሮፕ የሚሰጠን ምርጥ የሆነ ዌብሳይት ነው። እዚህ ጋር እንደምታዩት 1 ሚሊዮን ይላል እዚህ ጋር እንደምታዩት ስክሪኑ ላይ። ስለዚህ ትክክለኛ ነው፣ ሌጂት ነው። እናንተም ገብታችሁ በቀላሉ ኤርድሮፑን ክሌም ማድረግ ትችላላችሁ፣ ወደ ትረስት ዋሌታችሁ መቀበል ትችላላችሁ ማለት ነው። የዌብሳይቱ ስም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም በአሪፍ እና በምርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አሪፍ ኤርድሮፕ አለ ዛሬም የምታዩት ማለት ነው። ሙሉ ቪዲዮን አይታችሁ እንደጨረሳችሁ ኤርድሮፑን ለመቀበል እቺን የዲስክሪፕሽን ምልክት እዚህ ጋር የምታዩትን ትነኩና እንደምታዩት ጓደኞቼ ማለት ነው ከፍ አድርጋችሁ እንግዲህ ከታች ሊንክ አለ እዚህ ጋር የምታዩትን እሱ ሊንክ ከነካችሁት በኋላ ከዛ እንደዚህ አይነት ቦታ ላይ ይወስዳችኋል ጓደኞች። እንግዲህ ክሊክ ሂር ይላችኋል እዚህ ጋር እንደምታዩት ክሊክ ሂር የምትለዋን ትነኳታላችሁ ቀዩዋን ማለት ነው። ከዛ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። ከፍ አድርጋችሁ እንግዲህ እቺ አረንጓዴዋን እዚህ ጋር የምታዩትን ጎ የምትላለች ከፍ አድርጋችሁ ማለት ነው ጎ የምትሏን ትነካላችሁ ማለት ነው እንደምታዩት። ከዚህ በኋላ እንግዲህ እንደገና ድጋሚ ንኩ ይላችኋል። ሮቦት አለመሆናችሁን ለማረጋገጥ ነው ይሄ። ከዚህ በኋላ እንግዲህ 15 ሰከንድ ብቻ ትቆያላችሁ እዚህ ዌብሳይት ላይ ማለት ነው። ስለዚህ እዚህ ጋር የምታዩትን ጎ የምትል ዋች አድ 5 ሰከንድ ይላል። ለአምስት ሰከንድ አንድ አድቨርታይዝመንት ይላል። ጎ የምትሏን እነካና ከዛ ተመልሰን እንመለሳለን። እዚህ ጋር ይቆጥራል እንደምታዩት ጓደኞቼ። እቺን ቀላል ስራ ትሰራላችሁ ማለት ነው እንደምታዩት ሁለት አንድ ብሎ ከዛ በኋላ ሁለተኛውን አድቨርታይዝመንት ደግሞ ያመጣልናል። እሱንም ጎ እንላለን። እዚህ ጋር የምታዩትን ጎ የምትለው አነካለሁ። ከዛ ተመልሼ ወደ ዌብሳይቱ እመጣለሁ እንደምታዩት ጓደኞቼ። ይሄም ይቆጥራል ሶስት ሁለት አንድ ይልና ደግሞ ቬሪፋይ ያደረግና ማየታችንን ሲያረጋግጥ ሶስተኛውን የመጨረሻውን እነካለን እንደምታዩት። እሱን ከነካም በኋላ እሱም ይቆጥራል። ሁሉንም ካየም በኋላ ሶስቱም ራይት ከሆነ በኋላ ወደ ዴስቲኔሽን ፔጃችን ይወስደናል ማለት ነው። ከዛ እንግዲህ ጓደኞች እንደዚህ አይነት ቦታ ላይ ያመጣችኋል ማለት ነው እንደምታዩት። ዌብሳይቱ ላይ መጣችሁ ኤርድሮፑ የሚሰጥበት ዌብሳይት ላይ ማለት ነው። ስለዚህ አሁን አካውንት መክፈት ስላለባችሁ ሬጂስተር የምትሏን ትነካላችሁ ማለት ነው። እዚህ ጋር የምታዩትን ሬጂስተር የምትሏን ከነካችሁ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል። ትክክለኛ ስማችሁን እዚህ ጋር ታስገባላችሁ። ኢሜል አድሬስ ታስገቡለታላችሁ። ጂሜል ቢሆን ይመረጣል። ፓስወርድ ታስገቡለታላችሁ። ከዛ በኋላ አይም ኖት ሮቦት የምትለውን ካፕቻ እዚህ ጋር የምትሞላታለች። እዚህ ጋር የምትሏትን ቀየውን ሬጂስተር የምትለውን ከነካችሁ በኋላ አካውንት ከፍታላችሁ ማለት ነው። እኔ ሁሉንም አስገብቼ ልምጣ። እንደምታዩት እንግዲህ ሁሉንም ነገር ዲቴይልን አስገብቼ የመጣውኝ። ከዚህ በኋላ ሬጂስተር የምትለዋን እነካታ። ኢሜል አድሬሳችሁ አካውንት የከፈታችሁበት ለሄዳችሁ ቬሪፊኬሽን ሊንክ ይላክላችኋል። አክቲቬት አድርጎ አካውንታችሁን ይለናል። ስለዚህ አክቲቬት እናድርግ ሄደን ጓደኞቼ። እንደምታዩት እንግዲህ ጓደኞች አሁን ይሄው ቬሪፊኬሽን ሊንክ ተልኮልኛል። ኮንፊርም ኢሜል የምትለዋን በተን ትነኳታላችሁ ማለት ነው። ከዛ ወደ ብሮዘራችሁ ሪዳይሬክት ታደርጉታላችሁ። አካውንታችሁ ቬሪፋይ ይሆናል። ስለዚህ ከዚህ በኋላ ቼክ ነው ዩር ቶከን ባላንስ ቢሎው ደ ስፔሻል ሰርፕራይዝ ይላል። እንግዲህ እንደምታዩት 100,000 ቶከን አቬለብል ባላንስ ላይ ይሰጣችኋል። ኤርድሮፑ ተሰጣችሁ ማለት ነው። ገባችሁ አይደል ጓደኞች? ኤርድሮፑ ተሰጣችሁ፣ 100,000 ላቭ ኮይን ተሰጣችሁ። ከዚህ በኋላ እንግዲህ ከታች ከፍ ያልን ማየት ነው። እዚህ ጋር እንደምታዩት አፊሊየት ፕሮግራም የሚባል ነገር አለ። ወይም ደግሞ ሰዎችን ስለጋበዛችሁ ወደዚህ ወደ ኤርድሮፑ እናንተ አንድ ሰው ወደዚህ ፕላትፎርም ልክ እንደዚህ አካውንት ከፍቶ እቺን የሁለት ደቂቃ ስራ ስለሰራ ብቻ እናንተ 20,000 ላፍ ኮይን በአንድ ሰው ታገኛላችሁ ማለት ነው። አስቡት እንግዲህ 50 ሰው ብትጋብዙ 1 ሚሊዮን ላፍ ኮይን አገኛችሁ ማለት ነው በቀላሉ። ይህንን ኮይን ይህን ክሪፕቶ ከረንሲ ይህንን ኤርድሮፕ በመሰብሰብ ወደፊት ሊስትድ ሲሆንና ወደፊት ደግሞ ቫሊዩ በጣም ከፍ ያለ ሲመጣ ብዙ ገንዘብ ማግኘት ትችላላችሁ። ሌጂት የሆነ ታማኝ የሆነ ትክክለኛ የሆነ ኤርድሮፕ ነው። እችኛዋን ኮፒ ትሏታላችሁ እንደምታዩት። እችን ስትነኳት ኮፒ ታደርጋላችሁ። ጫን ብላችሁ እቺ እንደምትዋት ኮፒ ያደርጋችሁ። ከዚህ በኋላ ለጓደኞቻችሁ ሊሆን ይችላል፣ ለፋሚሊ ሊሆን ይችላል፣ ለምታገኙት ሰው ሊሆን ይችላል። አንዴ ብቻ ግባልኝና ከዛ በኋላ ሳይን አፕ አድርገህ ኢሜልህን አስገብተ ከዛ ኢሜል ላይ ደግሞ ቬሪፋይ አድርግልኝ ብቻ ለማለት ለሁለት ደቂቃ ስራ አንድ ሰው ትጠይቃላችሁ። ከዛ አንድ ሰው ሲገባ እናንተ 20,000 ኮይን በአንድ ሰው ታገኛላችሁ ማለት ነው እንዳያችሁት። ስለዚህ በእነዚህ አይነት መንገድ ታገኛላችሁ። 100,000 ደግሞ አካውንት ስከፍቱ ይሰጣችኋል እንደ ቦነስ ማለት ነው። እሱ ተደማምሮ እንግዲህ ወደ ትረስት ዋሌታችሁ እንዴት ማስገባት እንደምትችሉ አሳያችኋለሁ ማለት ነው ጓደኞች። ስለዚህ መጀመሪያ ቦነሱ ተሰጠን ኤርድሮፑ 100,000፣ ሁለተኛ ደግሞ በሪፈራል ወይም ደግሞ ሰዎችን በመጋበዝ ከላይ ባሳያችሁ መንገድ ማለት ነው። ሶስተኛው መንገድ ደግሞ ጓደኞች እንግዲህ ስታርት ማይኒንግ ላቭ ኮይንስ ዩዚንግ ዩር ፒሲ ኦር ፎን ይላል። ስልካችሁ ወይም ደግሞ ኮምፒውተራችሁን በመጠቀም ማይን ማድረግ ትችላላችሁ። እዚህ ጋር እንደምታዩት በቴሌግራም ወይም ደግሞ በዌብሳይታቸው ማይን ማድረግ ትችላላችሁ። ቴሌግራም ላይ ቦት አላቸው።
የቴሌግራም ቦታችሁ ላይ ሄዳችሁ ሳይን አፕ አርጋችሁ ቦቱ ላይ ማይን ማረክ ትችላላችሁ። እንዴት እንደምታደርጉ ቴሌግራም ላይ እንይ። እቺኛው ማይን ዩዚንግ ቴሌግራም አፕ የምትሏን ተነካላችሁ። ስታርት የምትሏን ከታች የምትዋት እንተነካላችሁ ማለት ነው። ከታች እንደምታዩት እንግዲህ please reply with the code from the image ይላል። እዚህ ጋር ያለውን image እዚህ ጋር ያለው ስዕል ያለውን ኮድ እዚህ ጋር ታስገቡለታላችሁ። ከታች ጽፉለታላችሁ ማለት እንደምትሉት ጽፈይለታለሁ ከዛ እልክለታለሁ ማለት ነው። እንደምትሉት ጓደኞቼ thank you አለ። ከዛ join የምትሏን ከታች ያለችውን እዚህ ጋር ይለኛል። እናቀዋለሁ join የምትሏን ማለት ነው። ከዛ ስምህን ንገረኝ ይለኛል። እንደምትሉት ስማችሁ እዛ አካውንት ከፍቶ ያስገባችሁ ስም ነው የምታስገቡት እዚህ ጋር ማለት ነው። ከዛ continue የምትሏን እናቀዋለሁ። እንደምትሉት please provide your full name ይለናል። እሺ ሙሉ ስማችሁን እስከና አባት ድረስ ነው የምታስገቡት። ስለዚህ አንድ ስም ከዚህ ከዛ ስፔስ አርጋችሁ ሌላ ስም ታስገባላችሁ እስከ አባታችሁ ማለት ነው። ከዛ continue የምትለው አንተ ነካላችሁ ማለት ነው። ከዛ ኢሜል አድሬሳችሁን አስገባልኝ ይለናል። ኢሜል አድሬስ ታስገቡለታላችሁ አካውንት ከፈታችሁበት። እንደምትዩት ኢሜልን አስገብቼለታለሁ ከዛ ልክለታለሁ ይሄንን ማለት ነው። እንደምትዩት ጓደኞቼ እንግዲህ thank you for joining reply help የምትለው አንካ ይለኛል። help የምትለው አንካለሁ። እንደምትዩት እንግዲህ reply tasks ታስክስ የምትለዋን ስትነቁ ስራዎችን ሰርታችሁ ቀላላል ስራዎችን ሰርታችሁ ላፍ ኮይን ማግኘት ትችላላችሁ ማለት ነው። ባላንስ የምትለዋን ስትነቁ ደግሞ ባላንሳችሁ ማየት ትችላላችሁ። ስላሽ ካሽ አውት የምትለዋን ከነካችሁ ደግሞ ዊዝድሮ ለማድረግ ነው ይላችኋል። ስላሽ አድሚን ሜሴጅ ደግሞ አድሚኑን ለማናገር። ስላሽ አፊሌት የምትለዋን ከነካችሁ ደግሞ አፊሌት ወይም ደግሞ ሪፈር ሰዎችን በማድረግ ለማግኘት ማለት ነው። እንደምታዩት እንግዲህ እዚህ ማይኒንግ ቦት ላይ ሌሎችን ሰዎች ስትጋብዙ በእያንዳንዱ ሰው 25000 ላቭ ኮይን ታገኛ። ቀደም ያሳየዋችሁ ሪፈራል ለዌብሳይቱ ነው፣ ይሄ ደግሞ ለዚህ ለማይኒንግ ቦቱ ነው። ስለዚህ ብዙ አይነት አርኒንግ ሜትር ነው ያለው ይሄንን ኤርድሮፕ ለምንቀበልበት ማለት ነው፣ ቀላላል ስራዎችን ሰርተን። ስለዚህ እንደምታዩት ኢንትሮዳክሽን ሚሊዮን ማየት ትችላላችሁ። አሪኑ ፕሮጀክቱ ላይ አዲስ ከሆናችሁ ይሄንኩ ቪዲዮ ማየት ትችላላችሁ ይላችኋል። አሁን እስኪ ታስክስ የምትለውን እንንካና ምን አይነት ስራ እንደምንሰራ እንይ። እንደምታዩት ታስክስ የምትለውን ነክቻለሁ። እዚህ ጋር እንደምታዩት 10 ስራዎች በቀን ይመጣላችኋል። እነዚህን ስራዎች ትሰራላችሁ። ለምሳሌ ሙሉ አርጌ ላሳያችሁ። ይሄንን የመጀመሪያው ስራ እንግዲህ ፌስቡክ ላይ ሄደን ላይክ አርገን ኮሜንት አርገን ሼር ለማድረግ ነው። እቺ ታስክ የምትለዋን ስነካ በደንብ ያሳየናል። እንደዛ ስላደረግን ብቻ 35000 ኮይን ይሰጠናል፣ አንድ ስራ ስለሰራ። እንደምታዩት ጓደኞቼ በእንደዚህ አይነት መልኩ ሌሎቹንም የሚከፍሉትን ኮይን እያያችሁ ነው። 30000 ቤት ነው እንዳለ ማለት ነው። ስለዚህ በጣም ብዙ ማግኘት እንችላለን ይሄንን ኮይን፣ ይሄን ክሪፕቶ ከረንሲ ማለት ነው። ይሄን ክሪፕቶ ከረንሲ ሰብስበን ከዛ ወዴት ነው የምናስገባው? ወደ ትረስት ዋሌት። እንዴት ትረስት ዋሌት ላይ ላፍ ኮይንን አድ ማድረግ እንደምንችል ቶከኑን አሳያችኋለሁ ከዚህ በኋላ ማለት ነው። ስለዚህ ለምሳሌ አንዱን ታስክ እንንጋ። እንግዲህ ታስክ 369 ፒ የሚለውን ስነካው እንደምታዩት መጀመሪያ እዚህ ጋር ፎሎ አርግ ይለኛል፣ ሁለተኛው ሪትዊት አርግ ይለኛል። ከዛ በኋላ ትዊተር ዩዘርኔምህን እዚህ ጋር ላክልን አት ብለህ ላክልኝ። ከዛ በኋላ እኔ 32000 ላፍ ኮይን እከፍልሃለሁ ያለኝ እንደዛ አድርገ ይልክለታለሁ ማለት ነው። በእንደዚህ አይነት መልኩ ይጠራቀማል። ከዛ ዊዝድሮ ብለን ወዴት ነው የምናወጣው? ወደ ትረስት ዋሌት እናስልካለን ማለት ነው። ትረስት ዋሌት ላይ አሁን እንዴት አድ ማድረግ እንደምንችል አሳያችኋለሁ ከዚህ በኋላ ጓደኞቼ። እንደምታዩት እንግዲህ ጓደኞቼ ትረስት ዋሌት ውስጥ ነው ያለሁትኝ። አሁን ምን እናደርጋለን? እዚች ጋር ከላይ የምታዩትን መስመሮችን እነካና ሁለቷን። ከዛ እዚች ሰርች ቶከን የምትለዋ ላይ ምን ታደርጋላችሁ? እኔ የምጽፎ ነው የምጽፉት። ካፒታል ታደረጉና እንደምታዩት ኤልን ካፒታል ታደረግና ላቭ ስትሉ እንደዚህ አይነት የልብ ቅርጽ ምልክት ይመጣላችኋል። ላቭ ኮይን ቶከን ማለት ነው። እንደምታዩት የመጀመሪያ ቢኢፒ 20 የሚለው እሱን ትነኩታላችሁ ማለት ነው። እዚህ ጋራ ኦን ታረጋላችሁ ወይም ደግሞ ቶግል ታረጉታላችሁ፣ ይሄንን ኦን ታረጉታላችሁ ልክ እንደዚህ። ከዚህ በኋላ እንግዲህ ተከፈተ ማለት ነው። አሁን ላቭ ኮይን ኦን ሆኗል። ሪሲቭ ማድረግ እንችላለን በዚህ ዋሌታችን ማለት ነው። እዚህ ጋራ ሪሲቭ የምትለዋን ነክተን ከዛ ኮፒ የምትለዋን ነክተን ቴሌግራም ማይኒንግ ቦታቸው ላይ ሄደን ካሽ አውት የምትለዋን ነክተን ከዛ በኋላችን ፔስት ማድረግ ነው የሚጠበቅብን ማለት ነው። ከዛ በኋላ ያገኘነውን ዊዝድሮ እናደርጋለን ማለት ነው። በእንደዚህ አይነት መልኩ እናወጣለን። ከዌብሳይት ውስጥ እንዴት ማውጣት እንችላለን ኤርድሮፑን የሚለውን ላሳያችሁ። ከፍ ብለን አሁን ዊዝድሮዋል ሪኩዌስት የምትላለች እዚች ጋራ፣ ዩር ዊዝድሮዋል አድሬስ የምትላለች ዩር ዋሌት አድሬስ የምትላለች እዚች ጋራ ፔስት ማድረግ ነው። ቅድም ኮፒ ያደረግናትን ፔስት እናደርጋለን። እንደምታዩት ከዚህ በኋላ ሴት ዋሌት አድሬስ የምትላለች ሴት ዋሌት አድሬስ የምትለዋን እነካለሁ። ከዚህ በኋላ ፕሊዝ ሜክ ሹር ዩር ዋሌት አድሬስ ኢዝ ኮሬክት ዋንስ ሴት ዩ ካን ኖት ቼንጅ ኢት ይለናል። እዚህ ጋር እንደምታዩት ትክክለኛ መሆኑን አረጋግጡ ይላችኋል። ደብል ቼክ አድርጉ። ከዛ ኮንፊርም የምትለዋን ትነካላችሁ። አሁን ሴት እያደረገ ነው ወይም ደግሞ ሴቭ እያደረግ ነው። ከዚህ በኋላ ዋሌት አድሬሳችን ሴቭ ሆነ። ዩ ሃቭ ሰክሰስፉሊ ሴት አፕ ዩር ዋሌት አድሬስ ይለናል እዚህ ጋር እንደምታዩት። ከዚህ በኋላ ሰብሚት ዊዝድሮዋል የምትለዋን ስነካ አሁን እንደምታዩት እንግዲህ ዊዝድሮው ለማድረግ ከዚህ በኋላ ሴት አፕ ስላደረግን ዋሌት አድሬሳችንን ዊዝድሮው ለማድረግ ሰብሚት ዊዝድሮዋል የምትለዋን መንካት ነው የሚጠበቅ። ዊዝድሮው ለማድረግ እዚህ ጋር እንደምታዩት 2 ሚሊዮን
ቶከን ያስፈልጋችኋል ሚኒመም ትንሹ ከዚህ ከዌብሳይቱ ማለት ነው። እንግዲህ 100,000 ቦነስ ከተሰጣችሁ ለአንድ ሰው 20,000 ቶከን ወይም ደግሞ ኮይን ላፍ ኮይን ከተሰጣችሁ እንግዲህ አስቡት 50 ሰው ብትጋብዙ 1 ሚሊዮን 100 ሰው ብትጋብዙ 2 ሚሊዮን ይሆናል ማለት ነው። ስለዚህ በቀላሉ ይሄንን ቶከን መሰብሰብ ትችላላችሁ ማለት ነው። ቀላል ስራ ነው የምትሰሩት፣ ምንም ነገር አይደለም፣ ሰው መጋበዝ ብቻ ነው። በአንድ ሰው 20,000 ቶከን አስቡት፣ 20,000 ክሪፕቶ ከረንሲ ይሰጣችኋል ማለት ነው። በመቶ ሰው እንግዲህ 2 ሚሊዮን ታገኛላችሁ። 100 ሰው ብቻ ጋብዛችሁ ማውጣት ትችላላችሁ። በተጨማሪም ደግሞ የቴሌግራም ማይኒንግ ቦቱን በመጠቀም ብዙ ማግኘት ትችላላችሁ። እንደዚሁ ቴሌግራም ማይኒንግ ቦቱ ላይ ቀደም ያሳየዋችሁ ላይ ማለት ነው ፔስት አርጋችሁ ካሽ አውት ብላችሁ ሰዎችን ብትጋብዙ እዛ ላይም ደግሞ 25,000 ተጨማሪ ከዚህ በተጨማሪ 25,000 ኮይን ላፍ ኮይን ታገኛላችሁ ማለት ነው። የቴሌግራሙም ሊንክ የማይኒንግ ማለት ነው የማይኒንግ ቦቱም ሊንክ ከታች አስቀምጥላችኋለሁ፣ እንዲሁም የዚህንም ሊንክ ከታች አለ ማለት ነው ጓደኞች። ስለዚህ እንደዚህ ማይን አርጋችሁ እንዲሁም ከዚህ ኤርድሮፑን ተቀብላችሁ ቀላላል ስራዎችን ሰርታችሁ ወደ ትረስት ዋሌታችሁ ይሄንን ላቭ ኮይን የሚባለውን ኤርድሮፕ ታስገባላችሁ ማለት ነው ጓደኞቼ። እኔ አሁን አዲስ አካውንት ነው እንደናንተ የከፈትኩት። ወዲያውኑ እንግዲህ ትሬሾልድ ሚኒመም ትሬሾልድ አማውንት ላይ 2 ሚሊዮን ላይ ስደርስ አዲስ ቪዲዮ አሪፍ ቪዲዮ ሰርቼ ዊዝድራል ፕሩፍ የምታሳይ አጭር ቪዲዮ ሰርቼ እለቅላችኋለሁ፣ ቴሌግራም ግሩፕ ላይም አሳውቃችኋለሁ ማለት ነው። እስከዛው ድረስ ግን እናንተ ገብታችሁ አሁኑኑ አካውንት ከፍታችሁ ሰዎችን እየጋበዛችሁ የሁለት ደቂቃ ስራ ነው አካውንት መክፈት፣ ኢሜል አስገብቶ እንዳያችሁት ነው እንግዲህ። ከዛ በኋላ ኢሜላችሁን ቬሪፋይ ማድረግ ጨረሳችሁ እናንተ 20,000 ታገኛላችሁ ማለት ነው። እሱ 100,000 ያገኛል የተጋበዛችሁት ሰው፣ እሱም እንደዛ ይሰራል። በዛ አይነት መልኩ ይሰራል ማለት ነው ጓደኞቼ። ስለዚህ እንደዛ እያደረጋችሁ መሰብሰብ አለባችሁ ማለት ነው። ይሄንን ኮይን አሪፍ የሆነ በነፃ የምታገኙት ኤርድሮፕ ነው። አሁን ትሬድ እየተደረገበት ያለ ኤርድሮፕ ነው ወይም ደግሞ ክሪፕቶ ከረንሲ ነው ላቭ ኮይን። ወደፊት ሊስት ይሆናል ማለት ነው። ሊስት በሚሆን ሰዓት እኔ ቴሌግራም ግሩፕ ላይ ያሳውቃችኋለሁ። እስከዛው ድረስ ግን ሰብስባችሁ ብታስቀምጡት አሪፍ ነው። ሊስት ሲሆን ይሄ ዌብሳይት ስራውን ያቆማል፣ ኤርድሮፕ ወይ ደግሞ በነፃ መስጠት ያቆማል ማለት ነው። ሜቢ ይህንን ቪዲዮ ስታዩ ትረስት ዋሌት አካውንት ከሌላ ስክሪን ላይ የምታዩትን ቪዲዮ በማየት ትረስት ዋሌት አካውንት መክፈት ትችላላችሁ ማለት ነው ጓደኞቼ። የዛሬው ቪዲዮ ይሄንን ይመስላል። አዳዲስ ሰዎች ከሆናችሁ ቪዲዮ ለመጀመሪያ ጊዜ የምታዩ ቻናላችን ኤቢ ጌም ዞን ይባላል። ለዚህ አይነት ምርጥ ምርጥና አሪፍ አሪፍ መኒ ሜኪንግ ኦንላይን በኦንላይን ገንዘብ የምንሰራባቸው መንገዶች የማሳይበት ቻናል ነው ማለት ነው። ሰብስክራይብ አድርጋችሁ የደወል ምልክቷን በመንካት ቤተሰብ በመሆን ቪዲዮ በመለቅበት ሰዓት ላይ የማሳወቂያ መልእክት ወይም ኖቲፊኬሽን ደርሳችኋል ማለት ነው። እንዲሁም ይህንን ቪዲዮ ላይክ በማድረግ ብዙ ሰዎች እንደናንተ በኦንላይን ገንዘብ መስራት የሚፈልጉ ሰዎች እንዲያዩት ማድረግ አለባችሁ። 5 ሰከንድ ነው የምትፈጀው። 1 2 3 4 5 አመሰግናለሁ ጓደኛ። በሌላ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቻው።